የፖርኖግራፊ ቪዲዮዎች ለምን ይመረታሉ? ለመሆኑ ፖርኖግራፊ ሱስ ይሆናልን? የፖርኖግራፊ ውጤቶቹስ ምንድናቸው? እና ከዚህ ሱስ እንዴት ነፃ መውጣት እንችላለን? በዛሬ ቪዲዮ መልሱን ታገኙበታላችሁ። እስከመጨረሻው አብራችሁን ቆዩ። ቅድሚያ ስሜን በማስተዋወቅ ጀምር። ስሜ ዮሴፍ ታደሰ ይባላል። በወልቂጤ ዩኒቨርሲቲ የፍሬሽማን ተማሪ ነኝ። ኦኬ። ፖርኖግራፊ ቪዲዮዎች በጣም አሁን ባለንበት ሰዓት ላይ በብዛት ይመረታልና ለምንድን ነው እነዚህ ቪዲዮዎች የሚመረቱት? መጀመሪያ ፖርኖግራፊ ቪዲዮዎች ለምን ይመረታሉ የሚለውን ነገር ከመለሳችን በፊት ፖርኖግራፊ የሚለው ኮንተንት ወይ ደግሞ ፖርኖግራፊ ምንላቸውን ሐሳቦችን سنመለከስ ላይክ አንድ እንዳነሳሽ ነገሮች ወይ ደግሞ እውነት ያለውነ ስሜትን የሚቀሰቅሱ አይነት ነገሮች እንደሆነ ማየት እንችላለን። ፖርኖግራፊ ቪዲዮዎች ለምን ይመረታሉ የሚለው በብዛት የወጣቱን ትኩረት በመሳብ ወይ ደግሞ የወጣቱን ትኩረት በመውሰድ ብዙ ጊዜ እንደዚህ አይነት ኮንተንቶች ነው ደግሞ ወጣቱ በትክክለኛ አይነት ኤሪያ ላይ እንዳይቆይ የሚያደርጉ ነገሮች ናቸው። አንድን ስራ ስሰራ ገቢ ለማግኘት እንትሄደው አብዛኛው በመናያቸው ዓለም ላይ ደግሞ ጥሩን ነገር ከመስራ ይልቅ መጥፎ ነገር ብትሰራ ብዙ ተመልካችን ማግኘት ይችላል። ለዛ ነው ፖርኖግራፊ ኢንዱስትሪዎች ወይ ደግሞ እነዚህን የሚሰሩ ሰዎች ኮንቴንታቸው ወይ ደግሞ እነዚህን አይነት ቪዲዮዎችን የሚሰሩ ሰዎች ሌላ ስራ ጠፍቶ አይደለም። በርግጠኝነት የብዙ ሰዎችን ትኩረት ማግኘት የሚችሉት በዛ ኤሪያ ላይ ስለሆነ ነው። እና እነዛን ቪዲዮዎች የሚሰሩት አብዛኛ ሰዎችን ለማነሳሳት ስሜትን ለመቀስቀስ እና ብዙ ወጣቶችን እንደዚህ አይነት ሱሶች ላይ እንዲገቡ ለማድረግ ነው ትኩረት ተደርጎ የሚሰራ። እሺ፣ ይሄ ፖርኖግራፊ ሱስ ሊሆን ይሆናል ወይ? በዛ ሐሳብ ለምን ትላለህ? ሱስ ሊይዝ ይችላል ሰዎች ፖርኖግራፊ ሱስ? የፖርኖግራፊ ሱስ ይይዛል። ያለምንም ጥርጥር የምንናገረው ነገር እሱ ነው። አብዛኛው ነገር በጣም በመከርክ ልክ ነው ሱስ የሆነብም ሄዶ። ፖርኖግራፊ ግን አንዴ ሁለቴ ያየ ውስጥ ላይ ነው እየተቀበረም ይቀር ወይ ደግሞ ውስጥ ላይ ነው የሚቀረው። ፖርኖግራፊ ላይክ እንደ ፊልም እና እንደ አንዳንድ ስክሪፕትድ ተደርጎ እንደሚሰሩ ነገሮች ናቸው። የራሱ ፕሮዲውሰሮች አሉ፣ የራሳቸው ኤዲተሮች አሉ። እያንዳንዱ ላይክ ፊልም እንደሚሰራው ነው የሚሰራው ፖርኖግራፊ ማለት ነው። እና ነዛ ስራው ሲሰራ የሰውን ትኩረት እንዴት መሳብ ይቻላል የሚል ትኩረት ተደርጎ ነው የሚሰራው። አንድን ቪዲዮ ሰው ሲያይ ምን አይነት ፊሊንግ ይኖረዋል፣ ምን አይነት ኤክስፕሬሽን ይኖረዋል ነው። ለምሳሌ የኮካን ማስጠቀስ እንደመለከት ስሜቱን እናጣጥም የሚል ሐሳብ አለ። ስለዚህ ፖርኖግራፊ ኢንዱስትሪ ወይ ደግሞ ፖርኖግራፊን ስትመለከት ትኩረት አድርጎ የሚሰራው ያንተን ስሜት ለመቆጣጠር ነው። አብዛኛው ሰዓት ላይ ሞቲቬሽን ሊሰጥ የሚችል ነገሮችን እንመለከታለን ወይ ደግሞ ሞቲቬሽናል ስፒቾችን ብዙ ጊዜ ልናይ እንችላለን። ፖርኖግራፊ ማለት የጨለማው ዓለም ሞቲቬሽን ነው። ምክንያቱም ከልክ በላይ ያነቃቃል። ያንን ቪዲዮ 30 ደቂቃ 10 ደቂቃ ሆነ አይተ በጣም ሊያነቃቃ ይችላል በዛ ሰዓት ላይ። ከዛ በኋላ ግን በጣም አስጥሊታ የሆነ ድብርት ውስጥ በጣም አስጥሊታ የሆነ ሙድ ውስጥ እንድትገባ ነው የሚያደርገው። ይህም ማለት ኤቭሪ ታይም ያን መነቃቃት ከፈለክ ሁሌ ወደ ቪዲዮ ትገባለህ። ስለዚህ ሱስ ከሆነ ብህም ደግሞ የሚወስደው ቀጥታ እሱን ነገር በራስ ሰውነት ላይ ፐርፎርም እንድታደርግ ነው። እና ሱስ ከመሆኑም በላይ አልፎ ደግሞ ነገ ከነገ ወዲያ ያንን ቪዲዮ ያየ የነበረው ወንድም ሆነ ሴት በትዳሩ ላይ በቤተሰብ መምራት ጉዳይ ላይ በጣም ተግዳሮት ይፈጥራል ማለት ነው። ውጤቱንም አንዴ ከጀመርከ ላይ ውጤቱንም በዛው ነገር እንደው ምን ያስከትላል በህይወታቸው ላይ? ለምሳሌ ሪሌሽንሺፕ የጀመሩ ሰዎች ይኖራሉ። በነዛ ህይወት በነዛ ሰዎች ህይወትም ላይ ምን አይነት ተጽዕኖ አለው? ይህንን ቪዲዮ የሚመለከቱ ሰዎች አእምሯቸውም ላይ ምን አይነት ሳይድ ኢፌክት አለው? ብዙ ሰዎች የፖርኖግራፊ ቪዲዮ ሲያዩ ጀስት ለኢንተርቴንመንት አድርጎ ነው የሚያስበው። አንዳንዱ ደግሞ ለመነቃቃት ፕላስ ደግሞ ሌሎቹ ነገ ከነገ ወዲያ ያለው የትዳር ህይወታቸው ላይ እንደዚህ አይነት የግብረ ስጋ ግንኙነት ሲያደርጉ እንዴት አይነት መንገድ ተጠቅመው ማድረግ እንዳለባቸው ልምድ ለመውሰድ አይነት ነገር ይመስላቸዋል አብዛኛው ሰው የሚያየው።
عندنا consequences وين دمو قداتو ميونه يا مجمعريا عند سو كم يعني نقدر بزوي مارا سلازي عند سيس كونه وندقارا ستفعلم كعند وندقارا عبر ستادرنا من أيتو ليلانيوم فيديو سملكت كليلانيوم وندقار ليلانيوم فيديو سملكت كليلانيوم فيديو قار يانيوم وند دمو كليلانيوم ستكارا عبرو يعني نقدر سيفسمو يا علو هولي سلازي نجا كان جودا لو يتداري وطلعي باند سوية معرفوني تاو بتعمل زكتين ياو ياو تات نياتهم زاي يون نجار لما مكر في اللقال عند سيت لاي بتشاي عارفهم عند يتدار عجار لاي بتشاي عارفهم عند وند من عند سيت ما هم سلازي كتلا لو بترجع قامي نزاي نجار وتشين لما عرق مكر يدار رجعون ميكاتلوت هلا تنيا دمو مهبراوي مستجابرن ياتفعل እንደዛ አይነት ነገሮችን የሚያደርጉ ሰዎች በማህበረሰቡ ራሳቸውን አግለሉ ነው ይታገኛቸው ይችላል ምክንያቱም እሱን ነገር ከታወቀ የሆነ ማህበረሰቡ ሊያገለ ስለሚችል ማህበረሰቡ ይጣላኛል በሚል አስተሳሰብ ራሳቸውን ከማህበረሰቡ ጋራ ያለውን መስተጋብር በጣም እየቀነሰብው ናቸው ነው የሚለው ማህበረሰቡ ምን ይለኛል የሚለውን ነገር እስቲ አንደኛ ኢትዮጵያ ላይ ደስ የሚለው ነገር ማህበረሰብ ምን ይላል ቤተሰብ ምን ይላል አከባቢ ምን ይላል ጓደኞች ምን ይላል የሚለውን ነገር በጣም ትኩረት ስለምናደርግና በህይወታችን ላይ እሱን ነገር ተግባራዊ ያደረገን ስለሄድን አብዛኛው ነገሮች ላይ ያ ነገር ይዘናል ስለዚህ ያ ነገር ስለሚይዘው ፍሪሊ ወጥቶ መናገር ሆነ ከዛ ነገር ከሰው ጋር ያለውን ህብረት ለማድረግ በጣም ይገደዋል የሆነ ሴት ባየ ቁጥር ያ ቪዲዮ ላይ ያየው ነገር የሚሰማው የሆነ ሴትም ደሞ ወንድ ባየሽ ቁጥር ያ ቪዲዮ ያየችው ነገር ስለሚሰማት አሰሳሰባው ሙሉ በሙሉ በዛ ነገር ላይ የመቀየር አባዚ ካፊራል ማለት ነው በመንፈሳዊ ዘርፍ ስንሄድ ደሞ መጽሐፍ ቅዱስ ላይ ያሉ ታሪኮችን በዛ አይነት ታሪኮች ላይ ለማምጣት ወይንም ደሞ ራስን ትክክል አድርጎ ለማቁጠር እነዚህ ሰዎች የሚያደርጉት ነገር ትክክል ነው ብሎ ራስን ለማሳመን ያውን እግዚአብሔርን ቃል ለማጠፍና ወደዛውስ ለመውሰድ በጣም ይሄዳሉ ቻሌንጅ የሚያደርጉት ወደዛ ያንን ነገር ትኩረት ለማድረግ ነው በጣም ይፈልጉት እነሱ ትክክል እንደሆኑ ለማሳየት ማለት ነው ለምሳሌ ስንመለከት ጌዎች ወይንም ደግሞ ይሄ ግብረሰዶማውያን ሲናገሩ ዳዊትና የዳዊትንና የዮናታንን ፍቅር እነሱን ያንል ከተዋደዱ መጽሐፍ ቅዱስ ላይ ተጠቀሰ ነው ብሎ እንደወሰዱት እንደዛው ነውና የሚሆነው ስለዚህ በመንፈሳዊ ህይወትም በጣም ከፍተኛ እንት ነው የሚሆነው መንፈሳዊ ህይወት ላይ ሚረካ ሰው ሆኖ ከነበረ መንፈሳዊ ህይወቱ ከሆነ ሰዓት በኋላ በዛ ነገር ወይንም ደግሞ በዛ መንፈስ እየተወሰደበት ስለሚሄድ በጣም ያ ነገር እየተቆጣጠረው ስለሚሄድ መንፈሳዊ መስተጋብሩም ጤነኛ አይሆንም ማለት ነው እና ሌሎች ብዙ ጉዳቶችም አሉ እንደዛ ከሆነ እንዴት ነው ማለት በዚህ ሱስ ውስጥ የተጠመዱ በጣም ብዙ ወጣቶች አሉ በኢትዮጵያም ላይና እነዚህ ወጣቶችም እንዴት ነው ከዚህ ሱስ ነፃ መውጣት የሚችሉት እና አንተስ በዚህ በሃኪንግ ስራም ምን ያሰብከ ነው ለወደፊት ካንተስ ምን እንጠብቅ ምክንያቱም ብዙ ዌብሳይቶች ላይ ነው እንዲህ አይነት ነገሮች የሚደረጉት እና በእነዚህ ዌብሳይቶች ላይ ምን አይነት ማሻሻያ ለታመጣ አስባል ባንተ በራስ በገለና ምንስ ተመክራችሁ አለ ለወጣቶች ከዚህ ሱስ ነፃ እንዲወጡ ኦኬ ፖርኖግራፊ በርግጠኝነት ስናገር በቀላሉ ምትወጣበት ዓለም ማንኛውም አይነት ሱስ በቀላሉ ተወጣበት በጣም ከባድ ነው አንድ ነገር በጣም በደጋገም ከውልክ ከባድ ይሆንብ ነው የሚሄዱ የመጀመሪያው ከዛ ሱስ ለመውጣት ከፈለጉ በማንኛውም ማይማኖት አቅጣጫ ቢሆኑ መጸለያ መቻል አለባቸው ሙስሊም ኮንክ ዱዓ ማረክ ክርስቲያን ኮንክ መጸለይ ያስፈልጋል ኤኒዌር በቃ ያ ነገር አንድ ውስጥን የተቆጣጠረው ነገር ማውጣት የምትችለው ወደ እግዚአብሔር በመጠጋት ቃሉን በማንበብ በመጸለይ ከዛ ነገር ማውጣት ይችላል አንደኛ ሁለተኛው አማራጭ ያንን ነገር maybe እንዳንተ ፌስ አርጎ ያለፉ ሰዎች ይኖራሉ እንዳንተ እንደዛ አይነት ሱስ ኦፊስ ገብቶ የወጡ ሰዎች ይኖሩ ስለሚችሉ እነዛን ሰዎች አገኝተ መስማት መቻል አለብህ ምክንያቱም ከነሱ መማር መቻል አለብህ ምክንያቱም እነሱ ምን አይነት ወይ እንደተጠቀሙ ተጨማሪ አርጎ ይመክሩሃል በተጨማሪ ደግሞ እንደዛ አይነት ዓለሞች ትክክል ናቸው አይደሉም የሚለው ነገር እውነታውን እየተረዳን መሄድ አለብን
አብሮ እነዛን ነገሮችን የፈጸሙ ሰዎች በትክክል የምርም እነዛን ነገሮች አርገዋል ወይ አላደረገው የሚለውን ነገር ውሳችን መገንዘብ አለበት ምን አይነት ዓለም እንደሆነ ራሳችን ለማሳፍ እውነታውን መፈለግ መቻል አለበት ይሄ ማለት እውነታውን መፈለግ ስንል ጭቃ ውስጥ ከነበርክ ጭቃ እንደነበርክ መታወቅ ከጭቃ ወጥተ ታጥበ እንጂ ጭቃ ውስጥ ገብተ አይደለም ጭቃ ውስጥ እንዳለ ጭቃ ውስጥ ጭቃ ነኝ ብለ ብዙ ላትረዳው ትችላለህ ምክንያቱም ስራ ላይ ስለሆነ ከጭቃ ከወጣ ጭቃ ሆኜ ነበር የሚለው ነገር ስለምትረዳ ከዛኛው ዓለም መውጣት መቻል አለብህ ያን የምትወጣበትን ወይ ካለበት ፖይንት ኦፍ ቪው ቀይረ ማየት መቻል አለብህ እይታን መቀየር መቻል አለብህ ትልቁ ነገር ያን ነቃቃኛል የምትለው ነገር ያጠፋ እንደሆነ መረዳት መቻል አለብህ በብዛት አሁን ሳይበር ሴኩሪቲ እና ዌብሳይት ዴቨሎፕመንት ኦር ደግሞ አፕሊኬሽን ዴቨሎፕመንት ላይ ደግሞ ሶፍትዌር ዴቨሎፕመንት ላይ ትኩረት አድርጋለሁኝ ፊቸርሊ መማር የምፈልገው አሁንም ያለውበት ስቴጅ በዛ ስለሆነ አንድ ዜና አይቼ ነበር አኖኒመስ ሃከር ግሩፕ የሚባሉ ኦቨር 12000 በላይ አዳልት ሳይቶችን እንደዛ አይነት ፖርኖግራፊ ሳይቶችን ብሎክ ማድረግ ይችላሉ ነገር ግን በየሰከንዱ በየደቂቃው የሚፈበረኩ ናቸው ቢሊየንስ ኦፍ ኮንቴንቶች ይሰራሉ ብሎክ እየተደረገ ማለት ብሎክ እየተደረገ በየሰዓቱ ምክንያቱም እኔ እንደዚህ አይነት ፐርፎርመር ከሆንኩኝ የፖርኖግራፊ ፐርፎርመር ከሆንኩኝ አንዱ ሳይቴ ብሎክ ከሆነ ከሚከፈለኝ ገንዘብ ሌላኛው ሳይት መክፈት አይከብድም አንዴ የተሰራ ቪዲዮ እጄ ላይ ስላለ ማለት ነው ስለዚህ በዘላቂነት መውሰድ ምን ይችላል አንዱ ያንዳንዳችን በመንግስት በኩል ቢቻል በኔትወርኪንግ ሲስተሙ ላይ እነዛን ነገሮች ፊልተር የሚደረጉበት መካኒዝሞች አሉ። በእርግጠኝነት እነዛን ነገሮች ፊልተር ተደርጎ ሰዎች መጠቀም እንዲችሉ የሚደረግባቸው ይችላል ኖርማል ሴፍ ተደርጎ ማለት ነው። እነዛን ወዮችም መንግስት በቻለው መጠን ይሄዳል። እኔም በበኩሌ በሚችለው መጠን በራሴ ወይ ማስተማር የሚችላቸውን ሰዎች እያስተማርኩኝ እንዴት ወጣቶችን ከዚህ ውስጥ ማራቅ እንደምችል ኮምፒውተሮቻችን ላይ ስልካችን ላይ ተጠቅመን ከዛ ምንርቃቸው ነገሮችን በራሴ በኩል ማስተምሮና ማውቀውን ነገር ለሰዎች በማበረከት ከዛ ውስጥ እንዲወጡ ማድረግ መቻል እሞክራለሁ እሰራለሁ በዛ ነገር ላይ ከዚህ በፊት እንደዚህ ነገሮችን ለማገድ የሚያስችሉ ወጣቶችን እንዴት መጠቀም እንደምንችል ቪዲዮ ለመስራትም ሞክሬ ነበር ያው የዩቲዩብ ጋይድላይን እንደምናውቀው አንዳንድ ነገሮች ላይ ትኩረት ማድረግ ስላለብን እነዛን ነገሮችን ትኩረት አድርገን መከልከል አለብን ብያስባለሁ። እንደዛ ከሆነ በመጨረሻ ምትለው ነገር ካለ ምታስተላልፈው መልእክት ካለ በመጨረሻ ምናገረው ሐሳብ ወይ ነው ምናገረው ቃል ከሆነ የፖርኖግራፊ ዓለም ቀደም እንዳልኩትም የጨለማው ዓለም ማነቃቂያ ነው ወይ ደሞ ሞቲቬሽን ነው ያነቃቃን ይችላል ሊያነሳሳን ይችላል ነገር ግን ነገ ከነገዶ ያለን መስተጋብራችን ላይ መልካም ህይወታችን ላይ ትክክለኛና ጤነኛ የሆነ ነገር ልንመራ አንችልም ስለዚህ በቻል ነው መጣል ከዛ አይነት ነገር መራቅ አለብን ለመራቅ ደግሞ መጽሐፍ ቅዱስም እንደሚናገረው ከዝሙት ሽሽ ነው የሚለው መሸሽና ወደ እግዚአብሔር መጠጋት ስለሚያስፈልግ ወደ እግዚአብሔር ወደ አምላካችን ወደ ፈጣሪያችን መጠጋት አለብን ብዬ አምናለሁ አመሰግናለሁ እንግዲህ ተመልካቾቻችን በዛሬ ፕሮግራም ቁም ነገር እንዳገኛችሁ ብዙ እንዳተረፋችሁ አልጠራጠርም በቀጣይ ቪዲዮ በሌላ ጊዜ እስከምንገናኝ ባይ